ቆንጆ የሆነ የካቤጅ ሱፕ እንደዚህ አድርጌ ሰርቼ ጨርሻለሁ። እንደዚህ ይመስላል። ጤነኛ ተስማሚ የሆነ ለነፍሳችን ሰርታችሁ መኩል ሙሉ ቪዲዮም እዩት። አመሰግናለሁ። ሰላም ጤና ያስጥልን። እንኳን በሰላም መጣችሁ ወደ ሮፍ ለታይ። ዛሬም ሰራላችሁ ቆንጆ የሆነ የካቤጅ ሱፕ ነው የምሰራ። እሱ ለመስራት የሚያስፈልገኝ እዚህ አዘጋጅቻለሁ። ካሮት አለኝ፣ የተከተፈ ካሮት አለኝ፣ ቢል ፔፐር አለኝ፣ የማያቃጥል ፔፐር አለኝ፣ ሰሌራ አለኝ፣ ነጭ ሽንኩርትና ጅንጅብል አለኝ፣ አንድ ሽንኩርት፣ ምጥሚጣ አለኝ፣ ብላክ ፔፐር እና ሶልት። ይሄ ደግሞ የታጠበ ካቤጅ አለኝ ማለት ነው። አጥቤ አዘጋጅቻለሁ። አሁን ወደ ስራው እንሄዳለን። ከኔ ጋር ቆይ። ወደ ሽንኩርቱ ኤክስትራ ቨርጂን ኦሊቭ ኦይል አድርጌያለሁ፣ 2/3 ማንኪያ የሚሆን ማለት ነው። አሁን ቆንጆ ሆኖ እየበሰለ ነው። ጅንጅብል፣ ነጭ ሽንኩርት አድርጋለሁ። ተለቅ ተለቅ አድርጌ ነው የፈተፍኩት፣ ምክንያቱም ልጆች ካልበሉ መውጣት እንችላለን ማለት ነው። የሱ መረቁና ጣዕሙ ለብርድ ምናምን ለጉንፋ ቆንጆ ስለሆነ ጅንጅብል፣ ነጭ ሽንኩርት እዛ መረቁ ወደዛ እንዲገባ ፈልጌ ነው። ከእሱ ጋር እንዲበስል ትንሽ የብላክ ፔፐር አድርጋለሁ። ትንሽ የጨው አድርጋለሁ። አሁን ቆንጆ ሆኖ እየበሰለ ነው። አሁን ቢል ፔፐር አስገባለሁ። ውሃ ከመስገባቴ በፊት ካሮትም አስገባለሁ እና ሰለሪም አስገባለሁ ማለት ነው። ትንሽ የለጣም ሚጥሚጣ አድርጋለሁ። ልጆች የማይበሉ ከሆነ ያለ ሚጥሚጣ ጨውና ብላክ ፔፐር ብቻ አድርጋችሁ መጠቀም ትችላላችሁ። ውሃ ሳላረግ ትንሽ የደቂቃ አንድ 5 ደቂቃ የሚሆን ሁሉም አንድ ላይ መብሰል አለበት፣ ከውሃና ከካቤጅ ከመረገ በፊት ማለት ነው። ሚጥሚጣ ከረገ ጣዕም ቆንጆ ነው የሚያርገው። ትንሽ ሚጥሚጣ ብታርጉ ለጣዕም፣ ለጉንፋም፣ ለጎረሮ ጥሩ ስለሆነ ማረገ እንዳትረሱ። ትንሽ የሚጥሚጣ እና አሁን ከትንሽ ደቂቃ በኋላ ተመልሰ እመጣለሁ። ከኔ ጋር ቆዩ። ቆንጆ ሆነ እየበሰለ አሁን ካቤጅ አስገባለሁ። ውሃና ካቤጅ ማለት ነው። የኛው ቆንጆ አርጋት መጥናጥ አለባችሁ። ከጨው አርጋት ተጠሩ። ከበሰለ በኋላ ትንሽ ስለሚሆን ይሄ ይበቃኛል። አንድ ውሃ አርጋለሁ። አንድ ሃይላንድ ውሃ። ከዛ በኋላ አከድነዋለሁ። ከትንሽ ደቂቃ በኋላ ተመልሼ እመጣለሁ። ከኔ ጋር ቆዩ። አሁን ቆንጆ ሆኖ እየበሰለ ነው ያለው ካቤጅ ሱፕ። ከትንሽ ደቂቃ በኋላ አውርደዋለሁ። ብዙ አላበስለውም፣ ምክንያቱም ምግብነቱ እንዳይሄድ ማለት ነው። ከዚህ በላይ
መቆየት የለበትም። አያችሁ ቆንጆ ሆኖ ነው የበሰለው። የአትክልት ነገር ብዙ መብሰል ያለበትም ምግብነት እንዳይሄድ ማለት ነው። ትንሽ ቆይቼ ይበቃዋል። አሁን እኔ ጋር ቀይ አውርጄ ያሳያቸዋል። አሁን አብስያዋለሁ፣ ጨርሻለሁ። ቆንጆ የሆነ ሰርቼ ጨርሻለሁ። እንደዚህ አዘጋጅቻለሁ፣ ለቁርስም፣ ለራትም፣ ለክብደት ለመቀነሻ፣ ለጉንፋ እና አሁን በብርድ ሰዓት ስለሆነ ለሙቀት ጥሩ ነው። ሰርታችሁ ሞክሩ። የተለያየ አይነት አትክልት አድርጋችሁ ኪያን ፔፐር አድርጋችሁ ቆንጆ ነው። ጣዕሙም በጣም ነው የሚጣፍጠው። እንደዚህ ይመስላል። የካቤጅ ሱፕ እንደዚህ ሰርቼ ጨርሻለሁ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩ። ስለምትተባራተቱን ላይክ፣ ሼር፣ ሰብስክራይብ እያረጋችሁ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩ። ቻው።